በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በማለዳ መያዝ ቅጽ 1 ገጽ 110 የጻረ ሞት የሙታን ጠሪ መንፈስ ኤኬራ ዱቢፍቱ። የሙታን ሳቢነት መንፈስ የሚሰማው መጀመሪያ ሟቹ በጣዖት ውስጥ ኖሮ ሲሞት ወደ ሲኦል ስለሚገባ ሳቢው የሟቹን ነፍስ መልሶ የሚጠራው ሟቹን ወደ ሲኦል ባስገባው መንፈስ አማካኝነት ነው። ሙታን ሳቢው በዚህ ጥሪ ከሟቹ ጋር ለነበሩ የራስ ወገኖች ሁሉ በመንፈሱ እገዛ የነፍሱን የተለመደ ድምጽ ሲያሰማቸውና ሊያናግራቸው ይችላል። የሰውየው ነፍስ ወደ እግዚአብሔር ቤት ከገባች ግን ሙታን ጠሪው በፍጹም ለማግኘት አይቻለውም። ምክንያቱም የሲኦል መንፈስ ወደ እግዚአብሔር መንግስት ስለማይገባ የሟቹን ነፍስ አያገኝም። በመጨረሻም በዚህ መልክ ሙታኑን ያነጋገረው ሰው ወደ ቤቱ የሚመለሰው ብቻውን ሳይሆን የጻረ ሞት መንፈስ ባለቤት ሆኖ ነው። ምክንያቱም ሙታን ሳቢው ይህንን ሰው ከሟቹ ጋር በመንፈስ ለማገናኘት መረቡን ሲዘረጋ በቅድሚያ መንፈሱን እርሱ ዘንድ በመጣው ባለ ጉዳዩ ውስጥ ስለሚያስገባው ነው። መንፈሱ አስቀድሞ ካልገባ ግንኙነቱ ሊመሰረት አይችልም። እዳ ከሜዳ ማለት ይህ ነው። ከዚህ በኋላ ሙታንን የሚያነጋግሩ ሰዎችና ሟርተኞች የዚህ መንፈስ ወዳጆች ሆነው ይቀራሉ። እነዚህ ሙታን ሳቢዎች በሀገራችን በብዙ ቦታዎች ላይ የሚገኙ ሲሆን በኦሮምኛ ኤኬራ ዱቢፍቱ በመባል ይታወቃሉ። የስነ ልቦናና ፍልስፍና መንፈሶች። ለዚህ ርዕስ በተለይ ምሳሌ የሚሆኑን የዶክተር ራምፓና የኦሾ የስነ ልቦና ትምህርቶች እንዲሁም የማርክሲዝም ሌኒኒዝም ፍልስፍና ናቸው። ሀ የዶክተር ራምፓና የኦሾ የስነ ልቦና መንፈሶች ራስን ከማወቅና ከምርምር አንጻር ከሚሰጡ የስነ ልቦና ትምህርቶች ጋር የተያያዙና የተሰራጩ ልዩ ልዩ የህትመት ውጤቶች እንዲሁም በኢንተርኔት ድረገጾች የሚለቀቁና የሚቀርቡ ጽሁፎች፣ መግለጫዎች ወዘተ መንፈሱ ወደ እኛ እንዲገባ የሚያደርጉ መንገዶች ሲሆኑ የራምፓና የኦሾ መንፈሶች ዛሬ በዓለማችን በአብዛኛው ማለት ይቻላል ብዙ ሰዎችን ለጭንቀት፣ ለፍርሃትና ለብቸኝነት የዳረጉ መንፈሶች ናቸው። በርካቶችን በር አዘግተው ጨለማ ቤት ውስጥ አስቀርተዋል። መጽሐፍ ቅዱስ የሚጠሏችሁም ይገዟችኋል፣ ማንም ሳያሳድዳችሁ ትሸሻላችሁ፣ ኦሪት ዘሌዋውያን ምዕራፍ 26 ቁጥር 17 እንዳለው ክፉ መናፍስትም የውጊያ ሜዳቸውን በሰዎች ህሊናና ልቦና ውስጥ አድርገው ሰለባዎቹን ያስጨንቃሉ። ሌሎች ሰዎችን እንዲሸሹና እንዲደበቁ እንዲሁም ራሳቸውን ብቻ እንዲያዳምጡ ያደርጋሉ። የስነ ልቦና መንፈሶች የዲያብሎስ አንዱ አካል ከሆነውና ከተጣለው መልአክ ከሉሲፈር ወይም ከጨለማው ኮከብ ከሲኦል የሚመነጩና መንፈሱ በእግዚአብሔር መንፈስ ሲያዝ እኔ የአየሩ ጋኔን ነኝ ወይም ጥበበኛው ጋኔን ነኝ ብሎ ራሱን የሚያስተዋውቅ በተለይ መጽሐፍ ማንበብን የሚወዱ ወይም ባህላቸው ያደረጉና በአብዛኛው ብሩህ አእምሮ ያላቸውን ምሁራን ማለትም ፕሮፌሰሮችን፣ ዶክተሮችን፣ ኢንጂነሮችን እንዲሁም በስነ ጥበቡ ዓለም ውስጥ ያሉትንና የሚገኙትን ጥበበኞችን፣ አርቲስቶችን፣ ሰዓሊያንን፣ ደራሲያንና ጸሐፊዎችን ወዘተ በአጠቃላይ የት ይደርሳሉ የተባሉትን ሁሉ በዋናነት እያሳደዱ የሚያጠቁ፣ የሚያስቱና የሚያዛቡ በመጨረሻ ማጓጉል አድርገውና ለልዩ ልዩ ሱሶች በመዳረግ የሚያጠፉ መንፈሶች ናቸው። እግዚአብሔር አምላክ ለሰዎች የሰጠውን የእውቀት ብርሃን ጸጋና የማወቅና የመረዳት ብሩህ በረከትን የሚቃወመው ሉሲፈር ወይም የጨለማው ኮከብ የተቃውሞው ዋና መሰረት በመጽሐፍ ቅዱስ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ላለው ቃሉ ዲያብሎስ እኔ ደግሞ የጨለማው ኮከብ ነኝ ብሎ መቃወሙ ነው። ይህ በማወቅና በመረዳት ጎዳና ላይ የሚገኙትን ሰዎች ብሩህ አእምሮ ወደ ጨለማው ዓለም የሚጎትተው የሰይጣን መንፈስ በስነ ልቦና በሳይንስና በፍልስፍና ትምህርቶች ውስጥ እየተቀላቀለ ከእግዚአብሔር መንፈስና መንገድ ያርቃል። የራምፓና የኦሾ የሳይኮሎጂ መንፈሶች እንደ ትምህርቱ ሁሉ ጥልቅና ውስብስብ ያሉ ስለ ራስ የሚያወሩ እንዲሁም ከፍርሃትና ከጭንቀት ለማምለጥ በሚደረግ ግብግብ በሚያገኟቸው ቅንጣት ቀዳዳ መሀል አእምሮ ውስጥ ገብተው የሚይዙ ሃይማኖትን የሚያሰናክሉና ጋጠወጥነትን የተላበሱ በእግዚአብሔር አምላክ የሚያላግጡ የሰይጣን መንፈስ ጥበቦች ናቸው። እንደ ጠንቋይ፣ መተት፣ መናፍቅና ከቤተሰብ የሚወረሱ አንዳንድ ደካማ የዛርና የውቃቢ መንፈሶች አብረዋቸው እስካልተገኙ ድረስ የራምፓና የኦሾ የሳይኮሎጂ መንፈሶች በቀላሉ የሚገኙና የሚያዙ መንፈሶች አይደሉም። እነዚህ መንፈሶች በዚህ ጥልቅና ረቂቅ ጠባያቸው የተነሳ የኋላ ኋላ ለእግዚአብሔር ኃይል መንበርከካቸው የማይቀር ቢሆንም የመደበቅና የማድፈጥ ጠባያቸው እጅግ ከፍተኛ ነው። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት ወቁ። እነርሱም የመምጣቱ የተስፋ ቃል ወዴት ነው? አባቶች ከሞቱበት ጊዜ ከፍጥረት መጀመሪያ ይዞ ሁሉ እንዳለ ይኖራልና ይላሉ። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 3። ለ በፍልስፍና ዙሪያ የሚያደቡ መንፈሶች
የነዚህ መንፈሶች አሰራር ክራምፓና ከውሾ መንፈሶች ጋር ብዙም የሚራራቅ አይደለም። በፍልስፍና ዙሪያ የሚንቀሳቀሱ መንፈሶች በአብዛኛው ፍልስፍናው በተለይ ከሃይማኖት ጋር ያለውን ልዩነት ፈልገውና ተንተርሰው በሚያገኙት ክፍተት መካከል የሚገቡ መንፈሶች ናቸው። ለዚህ ገለጻችን ምሳሌ የሚሆነን የማርክሲዝም ሌኒኒዝም ፍልስፍና አንዱ ነው። ማርክሲዝም ሌኒኒዝም እግዚአብሔር አምላክን መዋጋት ዋነኛ ዓላማዬ ነው ብሎ በቀጥታ የተነሳ ፍልስፍና ሳይሆን እንደ ፈላስፎቹ እምነት ለሰው ልጆች እኩልነት፣ ሰላምና እድገት ይበጃል ተብሎ የታመነበት ፍልስፍና ነው። አነሳሱ ይህን ይምሰል እንጂ ይዘቱ በጥልቀት ሲታይ ግን እግዚአብሔር አምላክን ማስካድና ጭራሹኑ እግዚአብሔር የለም የሚል ትንተናን በስፋትና በድፍረት በሞላባቸው ቃላት የሚያቀርብ የፍልስፍናውን መርህ መሰረት በማድረግ ዓላማውን ከግብ ለማድረስ የጠየቀውን መስዋዕትነት ሁሉ ከፍሎ ያለምንም ማወላወል እስከ ደም ጠብታ ድረስ በተግባር ለማዋል በሚደረግ ጥረትና ዘመቻ ዙሪያ የሚያደቡና ቀዳዳ ፈልገው የሚገቡ የደም መንፈሶች ናቸው። ከዚህ በተጨማሪም በስር ነቀል እርምጃ አዲስ ህብረተሰብን መገንባት በሚለው መመሪያው የጨቋኝና የተጨቋኝ ወይም የገዥና የተገዢ መደቦች ልዩነት የሚፈታው በጠረጴዛ ዙሪያ ሳይሆን በጠመንጃ አፈሙዝ ነው ብሎ በማመኑ የተነሳ በዚህ ፍልስፍና ውስጥ ዲያብሎስ ቦታ አግኝቶና ተደላድሎ ባለፈው ዘመን በተለያዩ የዓለም ማዕዘናት የተካሄዱ አብዮቶች ሁሉ ለዲያብሎስ የደም ግብር በመሆን አልፈዋል። የፍልስፍናው ትምህርቶች በተለይ ለንባብ በሚዘጋጁ መጽሐፎችና ልዩ ልዩ የህትመት ውጤቶች እንዲሁም ፊልሞች ወዘተ አማካይነት እግዚአብሔር የለም የሚለውን መንፈስ ወደ ሰዎች የሚያስገቡ መንገዶች ሲሆኑ፣ የፍልስፍናው አቀንቃኞችም የሃይማኖት ተከታዮችን በሙሉ አይዲያሊስቶች በማይጨበጥና በማይዳሰስ ነገር የሚያምኑ በማለት ያንኳስሳሉ። በሀገራችን ውስጥ በተለይ ባለፈው የአብዮት ዘመን ይህ ፍልስፍና በቅዱሳንና በጻድቃን ሰማዕታት ታሪክ እንዲሁም በቤተ ክርስቲያናችን መንፈሳዊ ኃይል ላይ ንቀቱን አሳይቶ ያለፈ የድፍረት መንፈስ ነው። የሚገርመው ታዲያ እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመጻ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናትን፣ ነፍስ መግደልን፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተመሉ። የሚያሾከሽኩ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። ሮሜ ምዕራፍ 1 ቁጥር 28 እስከ 31።